ነገር እንበል አሁን ለማንኛውም ለጉርድ ለተለያየ ነገር ለመስፋት የምንጠቀማት እችን ነው። መጀመሪያ እችን ለመጠቀም መርፌ ማንሳት አለብንና መርፌን ስናነሳ እንደዚህ እናሽከረክረዋለን ማለት ነው። ስለዚህ አሁን እዚህ ላይ ዳዙሮና እዚህ ላይ ላስቀምጠው። ይቺ ነጠብጣቧ በዶቷ ትክክል መሆን አለባት። ከዛ ሌንግዝ ደግሞ ስታንዳርዱ በ2.5 ሚሊ ሜትር ነው። ስለዚህ በ2 እና በ3 እናደርገዋለን ማለት ነው። ሌላ ደግሞ ዊድዝ ማለት ነው። ዊድዙ ለስትሬት ስፌታችን 0 ላይ ነው የሚሆነው። ኦኬ 0 ላይ ማለት ነው ዊድዝ። ሌላ ደግሞ ይሄኛው ደግሞ የመርፌው ፖዚሽን ነው። እቺ መሃል ላይ ነጥብ የምትታየው ይሄ መርፌው ስትሬት መሃል ላይ ነው ያለው። መርፌ ዳይሬክሽን ስንቀይር ለምሳሌ ይሄንን ስቀይረው ይታያቸዋል። ዶቷ ወደ መስተጨረሻ ማለት ነው 0 ውስጥ አክቦ ውስጥ ወደ መጨረሻ። ስለዚህ መርፌው ወደ ዞረልኝ ወደዚህኛው ሳይድ መጣ ማለት ነው። ኦኬ አሁን ደግሞ መርፌውን እንደዚህ ማለት ሳዞረው መርፌውን ይሄ ደግሞ መርፌው ወደዚህ መጣ። ሌላ ደግሞ ቴንሽን ከመርፌው ፖዚሽን ወደ ቴንሽን በ4 እና በ5 ነው ስታንዳርዱ። ይሄኛው ደግሞ መሃል ላይ አድርጌ ነው የምጠቀመው። እንደዚህ መሃል ላይ ነው ማድርገው ማለት ነው። ኦኬ አሁን ስትሬት ስፌት ሌንግዝ በ2 እና በ3 ዊድዝ 0 ኒድል ፖዚሽን መሃል ላይ ነው ያደረኩት። ቴንሽን ስታንዳርዱ ስታንዳርዱ 4.5 ሚሊ ሜትር ነው። ስለዚህ በ4 እና በ5 ሚሊ ሜትር መካከል ይሆናል ማለት ነው። ይሄ ስትሬት ላይ በዶቱ ስትሬት ነው ያለው። ይሄኛው በ2.5 ሚሊ ሜትር ነው ስታንዳርዱ። ስለዚህ በ2 እና በ3 ሚሊ ሜትር መካከል ነው ሌንግዝ። ዊድዝ በስትሬት ጊዜ 0 ነው። ኒድል ፖዚሽን ወይም የመርፌው አቀማመጥ መሃል ላይ ነው። ቴንሽን ስታንዳርዱ 4.5 ሚሊ ሜትር ነው። ስለዚህ በ4 እና በ5 መካከል ይሆናል ማለት ነው። አሁን ስትሬት ስፌቱን በዚህ መልኩ ሰፍቼ ላሳይ ማለት ነው። የኛ እንዳይሾልክብን ትንሽ ሳት ማድረግ አለብን። ከዛ
ኖርማል ስቲች ነው ትክክለኛው ስፌት ለልብስ ስፌት ለተለያዩ የሚያገለግለን ይሄ ነው ማለት ነው። ስለዚህ ይሄ ማለት እንግዲህ እዚህ ላይ ያለ ስፌቱ ሌንግዝ በ2.5 ሚሊ ሜትር 2.5 ሚሊ ሜትር ላይ ነው ያለው በ2 እና በ3 ሚሊ ሜትር መካከል ማለት ነው ሌንግዙ። ዊድዙ ደግሞ 0 ላይ ማለት ነው። ሚድል ፖዚሽን መሃል ላይ ሚድል ላይ ማለት ነው። ቴንሽን በ4.5 ሚሊ ሜትር 4.5 ሚሊ ሜትር ላይ ነው ያለው በ4 እና በ5 ሚሊ ሜትር መካከል ማለት ነው። ስለዚህ ይሄ ሌንግዝ ማለት ከዚች መርፌ እስከወጋት እስከዚችኛው እስከ ሁለተኛው መርፌ ማለት ነው። ስለዚህ በጣም ጥቅጥቅ ለምሳሌ ለወፍራም ልብስ ሲሆን ወደ 4 ከ3 ወደ 4 ነው መውሰድ ያለብን። እንዲሁ ደግሞ ስስ ልብስ ሆኖ ምንሰፋው ስስ ልብስ ሆኖ ግጥም አድርገን መስፋት ከፈለግን 2 ላይ ወይም ከ1.5 በዚህ መካከል ማድረግ እንችላለን። ስለዚህ ኖርማሉ ግን በዚህ መካከል አሁን ይሄ ለስትሬት ስፌት ለማንኛውም ስፌት በቃ ይሄ ነው የሚደረገው። አሁን ዚግዛግ ላይ እንሂድ። መርፌ ላንሳና ዚግዛግ አሁን ላይ ወደ ዚግዛግ ማለት ነው። ለዚግዛግ ደግሞ ይሄ በ2 እና በ3 ሚሊ ሜትር መካከል ነው የሚሆነው ሌንግዙ። ዊድዙ ደግሞ ይቀየራል ማለት ነው። ዊድዝ ይቀየራል። ዊድዙ በ3 እና በ2 ማለት በ2.5 ሚሊ ሜትር እና በ3 ሚሊ ሜትር መካከል ይሆናል ማለት ነው። ቴንሽን ይሄ እንዳለ ይቆይልኛል። ይሄ ቴንሽንም እንዳለ በ4 እና በ5 መካከል ይቆይልኛል ማለት ነው። አሁን ዚግዛግ በዚህ ልሞክረው። ስንቆርጥ ክሩን ረዘም አድርገን እንቆርጠው። ምክንያቱም ሲቆረጥብን መርፌ ሊወጣብን ስለሚችል ማርዘም አይውላችሁ። ዚግዛግ ማለት ነው። ኖርማል ዚግዛጉ ይሄ ነው። በቃ ያ እንትና ለማለት ተሳራም። ስለዚህ ይሄ ዚግዛግ ደግሞ ይሄ ዚግዛግ ማለት ነው። ይሄ ደግሞ ይሄው ስፌት አይነቱ ዚግዛግ ላይ ነው። ሌንግዝ በ2.5 ሚሊ ሜትር ላይ ነው ያለው ወይም በ2 እና በ3 መካከል ማለት ነው። ዶቷ ነው የምታመለክተው ዶቷ ላይ ማለት ነው። ዊድዝ በ2.5 ሚሊ ሜትር እስከ 3 በ2 እና በ3 ሚሊ ሜትር መካከል ነው ያለው። ኒድል ፖዚሽን መሃል ላይ ነው ያለው መሃል ላይ። ቴንሽን ደግሞ በ4.5 ሚሊ ሜትር ላይ ነው ያለው። ስለዚህ በ4 እና በ5 ሚሊ ሜትር መካከል ነው ያለ ቴንሽን ማለት ነው። ይሄ መልኩ ሆኖ ይሄ ዚግዛግ ተሰራ ማለት ነው። እንግዲህ ዋናው ይሄን ካያዝን ሌላውን እኛ ራሳችን እየቀያየርን መርፌውን ላይ ማንሳታችን ለምሳሌ መርፌ ይሄን ስንቀይር ይሄን በመቀየር ጊዜ መርፌውን ማንሳታችን ወደ ላይ ማንሳታችን አንርሳ። ስናነሳ ይሄን ወደዚህ ስናሽከረክረው ይነሳል ማለት ነው። ስለዚህ ለምሳሌ አሁን ይሄንን በ3 እና በ4 መካከል ላድርገው ከዛው ሌላው እንዳለ ማለት ነው። እስኪ እዚህ ላይ አድርጌ ልሞክረው።
ሌላውን ሳልቀይር ይሄን ብቻ ቀይሬ ማለት ነው። አያችሁ ሌላው ማለት ነው። ሌላው እንዳለ ነው ያለ። ነገር ግን ይሄን ብቻ በ3 እና በ4 ስላረኩት የሆነው ማለት ነው። ከቀድሞ የተለየው እንግዲህ ነው። በ2 እና በ3 መካከል የነበረው በ3 እና በ4 መካከል ስላረኩት ነው እንደዚህ የሆነው። ስለዚህ የት ነው የሚያምረው? ይሄኛው ያምራል። እንደኔ እንግዲህ እንደ አይነት መስፋት ከፈለጋችሁ ደግሞ ያው እንደዚህ አድርጋችሁ ሞክሩ። አሁን ደግሞ ሌላውን ሳልቀየር መርፌን በፊት ማንሳት አለብኝ። ሌላውን እንዳለው ነው ደግሞ በ2 እና በ1 መካከል አድርገው እስኪ አሁን ደግሞ ይታያችኋል። አሁን ደግሞ ይሄ ማለት ነው። ይሄ እንግዲህ ሌላው እንዳለ እዚህ ላይ እንዳለ ነው ያለው። ይሄም እንዳለ በ2 እና በ3 ነው። ይሄም ደግሞ መሀል ላይ ነው ያለው። ይሄ ደግሞ በ4 እና በ5 መካከል ነው ያለው። ስለዚህ ልዩነቱ ምንድነው? ይሄን ስታንዳርድ በ2 እና በ3 ነው የነበረ። አሁን እኔ ያረኩት ምንድነው? በ2 እና በ1 ስላረኩት ነው። እንግዲህ ልዩነቱ ማለት ነው። ይሄ በ3 እና በ4 ያረኩት ነው። ይሄኛው በ2 እና በ3 ነው። ይሄኛው ደግሞ በ2 እና በ1 መካከል የሆነው ነው ማለት ነው። ሌንግዙ ሌላው ምንም ልዩነት ሳይኖረው በሌንግዙ ብቻ ይሄ 3 አይነት መጣልን ማለት ነው። እንግዲህ ግጥም ያለ እንደዚህ ጥቅጥቅ ያለ ከፈለጋችሁ በ2 እና በ1 መካከል ማድረግ ትችላላችሁ። ኖርማል ከፈለጋችሁ ደግሞ በዚህኛው ማለት ነው። ስለዚህ ይሄን ይመስላል ማለት ነው። ከዚህ በኋላ እናንተ ኖርማሉን ካያችሁት ዋናው መደበኛውን ካያችሁት ከዛ በኋላ እናንተ እየቀየራችሁ አንዱን ብቻ ለምሳሌ ይሄን ስቀይሩ ሌላውን እንዳለ ትታችሁ ከዛ ደግሞ ይሄን ኖርማሉ ላይ አርጋችሁ ይሄን ደግሞ አንዱን ለምሳሌ ዊድዙን በመቀያየር ዊድዙን እና ይሄን እንዳለ በኖርማል ተጠቅማችሁ ቴንሽኑን በመቀያየር መሞከር ትችላላችሁ ማለት ነው። በጣም ቀላል ነው። ይሄንም እንደዛው እየቀያየራችሁ መሞከር ትችላላችሁ። ሌላው ተመሳሳይ ነው። ለምሳሌ እስኪ ይሄኛውን ወይም ይሄኛውን እንጠቀሙ እስኪ። ኦኬ ይሄን እንትን እንበለውና እንሞክረውና ይሄ ደግሞ ይሄ ማለት ነው በ2 እና በ1 መካከል ሆኖ ማለት ነው። ይሄ እንዳለ ሌላው እንዳለ ሆኖ ማለት ነው። ስለዚህ እናንተ እየቀያየራችሁ ተጠቀሙ። ዋናው የዚግዛግን
ስታንዳርድ እንትኖችን ማወቅ የትክክለኛውን ስፌት ስታንዳርድ ሌንግዝ ዊድዝ ኒድል ፖዚሽን እና ቴንሽን ማወቅ ነው። ከዛ በኋላ ያለውን ግን ሌላውን እንዳለ በስታንዳርዱ ተጠቅማችሁ አንዱም ወይ ሌንግዝ በመቀያየር ወይም ደግሞ ሌላውን እንዳለ ተጠቅማችሁ ዊድዝ በመቀያየር ወይም ይሄን ዊድዙ እንዳለ አድርጋችሁ መርፌ በመቀያየር መጠቀም ትችላላችሁ ማለት ነው። ይሄን ቴንሽኑንም እንደዚህ ለምሳሌ 4 እና በ5 ያለውን በ6 እና በ7 መጠቀም ትችላላችሁ ማለት ነው። ይሄንም እንደዚሁ አዙራችሁ ወደ ሌፍት መጠቀም ከፈለጋችሁ ወይም ደግሞ ወደ ራይት መጠቀም ከፈለጋችሁ ለምሳሌ ይሄንን መርፌው እንድታዩት እዚህ ላይ ነው ያለ መርፌው ሲቀየር ይሄው መርፌው እየተቀየረ ነው ያለው ማለት ነው። ቴንሽኑ መርፌው ጋር ምንም የሚያገናኘው ነገር የለም በርግጥ። ስለዚህ ይሄኛውን ደግሞ እንደዚህ ስንቀይር ማለት ይሄን በምንቀይርበት ጊዜ እታች ከሆነ መርፌ ቴንሽኑ ምንም ችግር የለውም። ይሄኛውን ግን መርፌው ሊሰብረው ይችላል። ይሄም እንደዛ መርፌው ሊሰብረው ይችላል። በተለይ ይሄ መርፌ ይሰብራል። ይሄ በዚህ ማንሳት እናመጣለን ነው። ስለዚህ እና እምላችሁ ስታንዳርዱን ካታወቀ እናንተ እየቀየራችሁ ተጠቀሙ። ይሄ ስታንዳርድ ነው ስትሬስ ፌቱ ማለት ነው። ይሄ በ2 እና በ3 መካከል ነው። ከዚህ ላይ 0 ነው። ኦኬ እዚህ ላይ ሚዲየም ነው የምጠቀመው እኔ ሚዲየም። ከዚህ ላይ ደግሞ በ4 እና በ5 መካከል ነው የምጠቀመው። ይሄ እንግዲህ የስትሬስ ፌት ነው። ለምሳሌ እቻውን ጥላ ቀድ ናት። የግማሽ ጥላ ቀድ ጉርድ ቀለል ያለች ናት እቻ ማለት ነው። አሁን እችን ለመስፋት በቀላሉ እንደዚህ አድርጌ መስፋት ይችላል ማለት ነው። እንደዚህ መስፋት ይችላል። ነገር ግን ይሄ ሁሉ እስከማሳይ ቪዲዮ ስለሚረዝም እዚህ ላይ ያው መቀምቀም ማለት ሌላ ልብስ አለ። ያንን በደንብ ሰፍቼ ይሄንም እንደዛው ሌላ ጊዜ በደንብ አሳያችኋለሁ። አቀዳደዱን ግን አሳያችኋለሁ እንዴት እንደሆነ ቪዲዮውን እዚህ ከኋላ ለቀዋለሁ ማለት ነው። ይሄንን አቀዳደዱን ከቻለን ማሽን እንኳን ባይኖርም በእጃችን በቀላሉ ሰፍተን መጠቀም እንችላለን። ጥላ ቀድ ይባላል። በውጭኛው ሳይድ ሳሳያችሁ ይሄን ይመስላል ማለት ነው። እንደዚህ ጥላ ቀድ ማለት ነው። ስለዚህ ይሄንን የምሰፋው ይሄም ለመስፋት የሚያገለግለኝ ጉርድ ለመስፋት የሚያገለግለኝ በዚህኛው ስትሬት ላይ ነው። ከዚህ ሌንግዝ በ2 እና በ3 ሚሊ ሜትር መካከል ነው። ዊድዝ 0 ላይ ነው። ኒድል ፖዚሽን መሃል ላይ ነው። ቴንሽን በ4 እና በ5 ሚሊ ሜትር መካከል ማለት ነው። ወይም ደግሞ 4.5 ሚሊ ሜትር ማለት ነው። ስለዚህ ሌላ ጊዜ እንገናኛለን። ሰላም ሁኑ። አስተያየት ካላችሁ ኮሜንት ስር ጻፉልኝ። እንግዲህ ሌላውንም እየቀያየራችሁ ሞክሩት ማለት ነው። ስለተከታተላችሁ አመሰግናለሁ። ሰላም ሁኑ።